Ethiopicali. Ethiopicali. የድምፃዊ ታምራት ደስታ ሞት ምክንያት ከአመት በኋላ ማልታወቀም እስካሁን ምክንያቱ ይፋ ያልሆነው ለምንድን ነው? ግዛቸው ትክክል ሊሆናስ ወጣቱና ተወዳጁ አርቲስት ታምራት ደስታ በድንገተኛ ህመም ህይወቱ ካለፈ ሚያዝያ 10 ቀን 2011 ዓመተ ምህረት አንድ አመት ሆነው ታምራት በድንገተኛ ህመም ህክምና ለማግኘት ባመራበት የግል ክሊኒክ ውስጥ በተሰጠው መድኃኒት እዛው ተዘለፉ በመውነቁና ወደ ክሊኒ ወደ ሌላ ሆስፒታል ከመሄዱ በፊት እዛው ህይወቱ ማለፉ በወቅቱ ተዘግቦ ነበረ። የታምራት አሟሟት ምክንያትንም የአዲስ አበባ ፖሊስ ኮሚሽን ያጣራ የነበረ ሲሆን የአስክሬን ምርመራ ውጤቱንና የህክምና ካርድ ሪፖርቱን ለኢትዮጵያ የምግብ መድኃኒትና የጤና እንክብካቤ አስተዳደር ባለስልጣን ልኮ ከሶስት ወር በኋላ የድምጻዩን የአሟሟት ትክክለኛ ምክንያት እንገልጻለን። ምክንያቱም ከዚህ ተቋም በሚመጣልኝ ሙያዊ ማብራሪያ ታግዘን አሟሟቱን እንገልጻለን ብሎ ነበር። አሁንስ የተወዳጁ ድምጻዊ አሟሟት ምክንያት ምን ሆነ ስንል ወደ ፖሊስ ጎራ ብለን ነበር። ፖሊስም ከህክምና ጋር በተያያዘ ነው በሚል ብዙ ሰዎች ህይወት አልፈል ይህንን የአሟሟት መንስኤ የሚያረጋግጠው ደግሞ ፖሊስ ሳይሆን የኢትዮጵያ ምግብና መድኃኒትና የኢትዮጵያ ምግብ መድኃኒትና የጤና እንክብካቤ አስተዳደር ባለስልጣን ሲሆን የአሟሟታቸውን ማጣርቶ እንዲሰጠኝ ተገቢውን ሰነድና ማስረጃ ብልክም ከአንድ አመት በላይ በማስቆጠሩ ምላሽ ላገኝ አልቻልኩም። ስለዚህ ከዚህ ተቋም ምላሽ ሊሰጠኝ ስላልቻለ ታምራትን ጨምሮ የሌሎች በርካታ የህይወታቸው ያለፈ ዜጎችን ጉዳይ ቤተሰብ ከህክምና ጋር በተገናኘ ስህተት ነው ብሎ ቅሬታ አቅርቦ ማጣራት ጀምረናል። ፖሊስ ደግሞ ይህንን ትክክለኛ የቤተሰብን ቅሬታ ምክንያቱን የሚገልጽለት ራሱ ፖሊስ ሳይሆን ባለሙያዎች ነው፣ ከነሱ የሚመጣው ሪፖርት ነው። ያ ሊደርስልኝ ስላልቻለ ይሄ ነው ብዬ ምርመራዬንም ለመቀጠል ቤተሰብ ያቀረበውንም ቅሬታ ተጣርቶ የሚጠየቅ አካል ካለ ለመጠየቅ ችግር ፈጥሮብኛል፣ በዚህ ምክንያት ልገልጽ አልቻልኩም ሲል ይናገራል። እንደ ፖሊስ ገለጻ ከሆነ ከ2009 ጀምሮ ወደዚህ ተቋም ከ9ኛ ወር 2009 ዓመተ ምህረት ወደዚህ ተቋም የተለያዩ አሟሟቶች በህክምና ጋር የተያዙ አሟሟቶች ተከስተውብናል በሚል የቤተሰብ ቅሬታ ቀርቦ ይህንን እንዲያረጋግጡልንና እንዲያጣሩልን ወደዚህ ተቋም ማስረጃ እንዲሰጠን ብንልክም ሊመጣልን አልቻለም። ይሄ ደግሞ በስራዬ ላይ ትልቅ ችግር ሆኖብኛል ሲል ቅሬታውን ይገልጻል። የታምራትም ጉዳይ ከቤተሰብ በኩል ተደጋጋሚ እንዲመጣና ጥያቄ እየቀረበልኝ ነው፣ ነገር ግን ይሄ ተቋም ሊልክልኝ ስላልቻለ ይሄ ነው ብዬ መግለጽ አልቻልኩም፣ ቀጣይ ስራዎችንም መስራት እንዳንችል አድርጎናል ሲል ቅሬታውን ያቀርባል። ይሄ ቅሬታ የቀረበበት የኢትዮጵያ ምግብ መድኃኒት ጤና እንክብካቤ ተቋም ጎራ ብለን ነበረ። ምላሽ የሚሰጠን አካል ባለማግኘታችን የእነሱን አስተያየት ልናካት አልቻልንም። የሆነ ሆኖ ግን የተቋሙ ምላሽ ባለመምጣቱ የተወዳጁን አርቲስት አሟሟት ምክንያት ልገልጽ አልቻልኩም፣ በሌሎች ስራዎችም ላይ እንቅፋት ሆኖብኛል ሲል ፖሊስ ገልጿል።